አንድ አምላክ በሚሆን በአቡልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ተወዳጆቼ እግዚአብሔር ልጆች እንኳን ለሰሙነ ሕማማት ሁለተኛው ቀን በሰላም አደረሰን አደረሳችሁ። እንግዲህ ዛሬ ማክሰኞ ነው። ማክሰኞ ፍጥረት የተፈጠረበት ሶስተኛው ቀን ነው። የመጀመሪያው አሃዱ ከሚለው ይመጣ እሁድ ነው የመጀመሪያው የፍጥረት ልደት። ቀጥሎ ሰኞ ነው። ሁለተኛው ሶስተኛው ቀን ማክሰኞ ነው። እንግዲህ እኛም በደሙ በክርስቶስ መስቀል በደሙ ሥራ ስንፈጠር በዚህ በሰሙነ ሕማማት እንደ አዲስ ጌታችን እኛን ለመፍጠር በመጣበት በአዲስ ሰውነት እኛን በአዲስ ልደት ወደ አባቱ መንግስት ለፍልሰንስ በመጣበት ጊዜ ተቃዋሚዎቹ በርትተው ጥያቄ ይጠይቁት ስለነበረ ይሄ ቀን የጥያቄ ቀን ተብሎ ይታሰባል። እንግዲህ አባቶቻችን በጣም ድንቆሽ ናቸው። እጅግ ያስገርማሉ። የክርስቶስን ክብር የክርስቶስን ነገረ ክርስቶስ ነገረ ኢየሱስን በቀናት ውስጥ ቀምሮ ማስቀመጣቸው በጣም የሚገርመው። እዛ ትናንትና ሰኞ ቀን ስንማር እንደነበር የቤተ መቅደሱ መስተካከል እንዲሁ ደግሞ በለሲቱ ፍሬ ባላፈራሽ ጊዜ ፍሬ ይገኝብሽ እንዳላት አይተናል። ዛሬ የጥያቄ ቀን ነው። አይሁድ ብዙ ጥያቄ ጌታን ጠይቁ ነበር። ማቴዎስ 21:23 ላይ በምን ስልጣን ታደርጋለህ በማለት ጌታ ኢየሱስ ክርስቶስ ቤተ መቅደሱን ሲያጸዳ የቤተ ቅናት በላችን ተብሎ የተፈጸመውን ቃል የሚፈጽም መሲህ ነው የሚለው መንፈሳዊ ትምህርታቸው ስላለ ጌታ ይሄን ሲያደርጋ አይተው አንተ በምን ስልጣን ነው ይሄን ልታደርግ የምትችለው በማለት ስልጣን እንደሌለው ተራ ሰው አድርገው እንደሚያስቡት እንዲሁም ደግሞ ማሰብ ብቻም ሳይሆን በየቀኑ እሱን የሚፈትን ጥያቄ ነው ብለው የሚያስቡትን ያመጡ ይጠይቁ ስለነበረ ይሄ ቀን የጥያቄ ቀን ተብሎ ይታሰባል ማለት ነው። እንግዲህ የጥያቄ ቀን ብቻም ሳይሆን ጥያቄ ሁሉ ጊዜ መልስም ስላለው የትምህርትም ቀን ተብሎ ይነገራል። አይሁድ ሞገስ ስለነበረው ክርስቶስ ኢየሱስ ተቀባይነትና ተወዳጅነትን በብዛት ስላተረፈ እሱን በከባባ ጥያቄዎች በመፈተን ጀብደኛ መሆን ይፈልጉ ነበር። ከጌታችን ከኢየሱስ ክርስቶስ በጎ ስጦታን ከመውሰድ ይልቅ ከንቱ መታጀርን ከንቱ መመካትን ጌታን በማቀለል ከባባ ጥያቄዎችን በመጠየቅ አፋጠጥቁት ለማለት ይፈልጉ ነበሩ። ከህይወቱ ይልቅ ባዶ ነገሮችን ይፈልጉ ነበር። ይሄ እጅግ በጣም አስገራሚ ነው። የሰው ልጅ በህይወቱ ባዶ ነገሮችን ሊፈልግ ይችላል። ለምሳሌ ወንድሙን ጓደኛውን ሲበቀለው በቀል ባዶ ነው። ምንም ምክንያት የለውም። በርግጥ ነው በይቅርታ ሊያልፎ የሚገባው ነገር አንስቶ ነው ሊበቀልም ይችላል። እግን ሰው በቀልን በመከተሉ ምን ያተርፋል? ምንም አይተርፍም። እና ለባዶ ምን ሰራ? በጣም ብዙ ሰዎች አለ። ጌታ ኢየሱስን በመፈተን ውጤቱ ባዶ ነው። ምክንያቱም ጌታ ፈተናው ሁሉ በብቃት ነው ያሸነፋቸው። እሱ የሚፈትኑ ፈተናው ለሽንፈት ነው የሆነባቸው። ግን እነሱ ጥያቄ ጥያቄ አቋርጠው ነበር። ያላመነ ልብ ሁልጊዜ ጥያቄ ነው። ሁልጊዜ ሴት ልጅ ወንድ ልጅን ካላመነች በቀን 30 ጊዜ ሊሆን ይችላል ትወደኛለህ ወይ ብላ ትጠይቀዋለች። ወንድ ልጅም በራሱ ቋንቋ ሚስቱን የሚጠይቅባቸው ጊዜያቶች አሉ። በትክክልም ልቡ በእምነት ካልተደላደለ በቅናት ይህን በመሳሰለ ነገር የተያዘ ከሆነ ይጠይቃል። ጥያቄው እንዳላመንበት ነው የሚያሳየው። ጥያቄ የሚያበዙ ሰዎች እንዳላመኗቸው ነው የሚያሳየው። ኤምባሲ ገብታችሁ ረዥም ሰዓት ጠይቋችሁ ሰዎቹ ሊያምናችሁ እየሞከሩ እንደሆነ ግን እንዳላመኗችሁ ነው የምታዩት። ክርስቶስንም ስላላመኑት ሕይወታቸው ሙሉ ጥያቄ ነበር። እጅግ የሚገርመው እውነት ምንድን ነው? ክርስቶስ ካላመነበት የሰው ልጅ በጥያቄ ነው የሚሞላው። እንዳትተዉት፣ ኢየሱስ ጌታ ነው፣ መሲህ ነው፣ አዳኝ ነው፣
كموت أرجوي تنسانو منهم كفاتير يلبى تأمرين يعني إن ده تسبقوت إن ده تعملوا تجمعوا لباتن روح الليلة تياك إيه بتشاهد البن كتلو سووا تشالن بس يمكن ياتنا عند العالم بزوج هاي مانو تاي جروب بوش بكركر كذي أشون المسار لفوت هو تياك إسلونا تشباتشون تياك إيه سيهون لبس قال الرفا هو الجزي كركرن يكركر المنجد يكرر المنجد كتلال لمسالي كبيت كرسان الموت وسويش يهرب بثبو تعرفت كالسطاتشو هو الجزي ببيت كرسان زويات يجي بمتنيك وين بيصير بني صرفة النجار بمن نجار وستاتشول وتاتشول لما برادي مكرالو تياكي يعلم من اللب ملكتنا مع من اللي بيفلقو سويش متيكالو قلب زوجي እንዳይሁድ ባዶ ጥያቄ እንደሚጠይቁ በየቀኑ በጥያቄ እየፈተኑት መንደር የሚፈልጉት ውስጣቸው ረፍታል ባሙን ለማሳየት ነው። እንግዲህ ጌታ ኢየሱስ ክርስቶስ ለጥያቄያቸው ሁሉ መልስ ሰጣቸው ነበር። ስለዚህ በዚህ ቀን ማክሰኞ የጥያቄና የመልስ ቀን ተብሎ ይጠራል። እንግዲህ ኢየሱስ ክርስቶስ የህይወት የዘላለም ህይወት እና የህይወት የህልውና ሁሉ መልስ ነው። አይን ጥያቄ السوزان ستمتو يملسال يوت كبان نمتلو السوزان ستمتو يوت كالدان دوري تاياتشوال ماقبات كبان نمتلو بسو تبرتان سارستاوات ماقبات كالدان مونو تاياتشوال ما من كبان نمتل سووش بكرسوس تمرتو سنقبا ما من يساقا قدينو زيابيت ساقا سيهاقزن دون يقابانا باتك علي كرسوس يهيوت ياكي تقلل ليالا ملس بالتنو انيا دموت ياكينا عند مزمور الدنيا بيتو قلبتي هو يودها لو يميلوا لي من الى المسلاچو ورغيزيت ياكينني ملسلنيم جيتاي انت جن مفتهنا صدقم لبچاي عايزو ستل سماو قال سي ناكرني زوتر املاكين يما تتوهني بيتو قلبتي هوي ود هالو بيتو قلبتي هوي ود هالو انت كاشاقر كاين هلون الفالو انت كاشاقر كاين هلون الفالو تياكينين هلقزي هلقزي تياكينين عيود بتشاسعر هلون يمنين እህቲያን ችምነሽ አንዱ ሲሞላ አንዱን ጠይቃለን ጥያቄ ብቻ ነን ልጆች ሆነን ትምህርት ቤት እንድናልፍ እንጠይቅ ነበር ማትሪክስ እንድፈተን ዩኒቨርሲቲ እንድናልፍ ጠይቀናል ዩኒቨርሲቲ እንገባ ደግሞ ጥሩ ስራ እንድንይዝ ጠይቀናል ከጥሩ ስራ በኋላ ደግሞ ማግባት ጠይቀናል ከማግባት በኋላ ልጆች ጠይቀናል ከልጅ በኋላ ልጅ ጤናና ህይወትን ጠይቀናል የልጆችን ክብር ማይረግ ጠይቀናል የልጆቻችን ማይ ጥያቄዎቻችን አያልቁ ለነዚህ ሁሉ ጥያቄዎች ደግሞ መልስ የሚሰጥ ጌታ ክርስቶስ አጠገባችን አለ። ስለዚህ ማክሰኞን የምናስበው እኛ ጥያቄዎች እሱ በላሽ መሆኑን በማሰብ ነው። እግዚአብሔር ልጆች ጥያቄው ያሁድ ብቻ አይደለም የኛም ነው። ብዙ ጥያቄዎች አሉብን። ምክንያቱም በተዘበራረቀ ባልተስተካከለ ከመስመሩ በወጣ የዓለም ስርዓት ውስጥ ነው የምንኖረው። ስለዚህ ይሄ ምን ኖርበት ዓለም ለምን እንድንል ያደርገና ልጆቻችን ሳይቀሩ ማውቅ ሲጀምሩ ታቃላችሁ የጥያቄ ባት ነው የሚያጎደጉዱባችሁ ወላጆች እስኪደክማቸው ድረስ ይጠይቃሉ ዓለምን ማየት ሲጀምሩ ጥያቄዎቻቸው የበዙ ይበጣል ለምን ይላሉ ምክንያቱም ዓለም የጥያቄ ምልክት ናት ኢየሱስ ክርስቶስ ደግሞ የጥያቄዎች ሁሉ መልስ ነው ስለዚህ እግዚአብሔር ልጆች ማንንም ጌታውን የሚወድ የሚያመልክ ሰው ቢፈልገው መጠየቅ ይችላል ቢፈልገውን ነገር ቢጠይቅ ጥበብን ከፈለገ ሀብትን ከፈለገ ጤናን ከፈለገ ምሪት አቅጣጫን ከፈለገ ብርሃን ከፈለገ የዘላለም ሕይወትን ከፈለገ ጽድቅን ከፈለገ ሁሉን ነገር ሊሰጠው ለጥያቄው መልስ ሊሰጠው የተዘጋጀ ጌታ ነው ያለን እጅግ በጣም ደግና ሩህሩ በርህራሄ የሚመልስ ያለን ወደሱ ስትመጡ ጥያቄዎቹ ናቹ ለጥያቄዎቻቹ አቃቂራ ያወጣ
በለሊት ፈርቶ ሊማሩ ደሱ ሄደው ኒቆዲሞስን ምን አለው? ምንም እኮ አላለው። አንተ ፈሪ ነህ ሰነፍ ሰው ነህ የኔ ለሊልቱን አይገባ አላለው። አክብሮ እንደ መምህር አክብሮ ለጥያቄዎች ሁሉ በቂ መልስ ሰጥቷል። ይሄ ደግሞ ኒቆዲሞስን አሳምኖታል። ሁሉ ስቶት በገባ ቀን የመስቀሉ ቀን ከመስቀል ላይ አወረድ ከዮሴፍ ጓደኛው ጋር መጥቷል። በባዶ መቃብርም ቀብረውታል። እንግዲህ ጥያቄን ይመለሰልን ከሆነ ለጥያቄዎቻችን መልስ ሰጠን ጌታ የበለጠ በፍቅር እንድንገዛለት እንሆናለን። ኒቆዲሞስ ጌታ የራቁቱን መስቀል ላይ አድርም ብሎ ለምን ይመጣ ይመስላችኋል? ለጥያቄው መልስ ለሰጠው ነው። የረዳው ሰው፣ ያገዘው ሰው፣ የደረሰለት ሰው፣ የመለሰለት ሰው፣ የሰማው ሰው በክፉ ቀን ለክርስቶስ ይቆማል። ኢየሱስ ክርስቶስን ባይተዋር አድርጎ ይተወው። ለክብሩ ይቆማል፣ ለስሙ አገልግሎት ይቆማል፣ ለቤተ ክርስቲያኑ ይቆማል። ምክንያቱም የተደረገለት የጠየቀው ጥያቄ መልስ እንዲገዛ ያደርገዋል። ስለዚህ ጌታ ጥያቄያችንን የሚመልስ ብቸኛ መላሽ ነው። ጥያቄ ይዘው ጠንቋይ ቤት የሚሄዱ ሰዎች አሉ። ኮከቦቻቸውን የቆጠሩ የሚገምቱ ሰዎች አሉ። ጥያቄ ይዘው ሐሰተኛ ነቢያት ጋር የሚሄዱ ሰዎች አሉ። ግን እዛ ሰዎች አረፍን እያሉ ያውጃሉ፣ ግን ጥያቄዎቻቸው ውስጣቸው አልተመለሱም። ሰው ብዙ ጊዜ ሰላም ነው፣ ምህረት ነው፣ እረፍት አግኝቻለሁ ምናምን እያለ ከለፈለፈ ጥያቄዎች አሉበት ማለት ነው። ያለምንም የህሊና ሁከት ሰውን አያውቅም። ክርስቶስ ጋር ስንደርስ ግን በእውነትን ጥያቄዎቻችን ይመለሳሉ። ወደ እረፍታችን ወደ ሰላማችን እንመለሳለን። እግዚአብሔር ልጆች ጥያቄዎች አላችሁ አይደል? ምንም አይነት ጥያቄዎቻችሁ ለጌታችሁ ለኢየሱስ ክርስቶስ አቅርቡ። ምንም አይነት ከባድም ሊሆን ይችላል። አንዳንድ ጊዜ ቀላል ከመሆኑም የተነሳ ሊያሳፍር ሁሉ የሚችል ጥያቄ ሊሆን ይችላል። በጣም ከባድ ጥያቄም እጅግ በጣም ቀላል ጥያቄም ጥያቄ ከሆነ እኩል ናቸው። ጌታ ለሁለቱም እኩል ይመልሳል። ለኒቆዲሞስም ዝርዝር መልስ ሰጥቶታል። ለነ ጴጥሮስም እንዲሁ ዮሐንስ ሲከተለው አይተው እንዴ ምንድን ነው ጌታ ሆይ ብሎ ጠይቀውት ነበር። ቀንተው ትንሽ የሚመስል ጥያቄ ጠየቁት። ለትንሹ ጥያቄያቸው መልስ ሰጥቷቸዋል። መልስ ለመስጠት የማይነቅፈን ነው የእግዚአብሔር ቃል። ያዕቆብ ይላል በመልእክቱ ማንም ጥበብ የሚጎለው ሰው ቢኖር ሳይነቅፍ በንግስና የሚሰጥ እግዚአብሔር ጌታውን ይለምን ይላል። እስካሁን አልተማርክም ማለት ነው። እስካሁን ድረስ ቤተ ክርስቲያን ስትኖር እንዲህ አልነበርክም እንዲህ እያለ እየታዘባል ለሚመልስልን በቅንነት ይመልስልናል። የዋህ ልብ ስላለ እና በአጠቃላይ የህይወት ጥያቄዎቻችን ብዙ እንደሆኑ እናውቃለን። ጥያቄዎቻችንን በፊቱ በወረቀት ጽፈን ባለፈው እንዳደረግነው ማቅረብ ጥያቄዎቻችን በደንብ ሰፍረን በልክ አድርገን አስቀምጠን በመልክ ምክንያቱም ሲመልስልን እንድናመሰግነው ያደርገናል። ዝም ብለን በጠቅልሎ የምንጠይቀው ጥያቄ ሳይሆን ዘርዝረን የምንፈልገው ነጥብ ነጥቡን ጠይቀን ባለፈውም እንደተማርነው ጌታ እግዚአብሔር መልስ ለዚህ ይሰጣል። ጌታ ሲመልስልን ደግሞ እኛም ለምስጋና በፊቱ እንቆማለን። እና ዛሬ እንግዲህ የጥያቄ ቀን ይባላል። ጥያቄው ለተንኮል ነው፣ ጌታን ወደ መስቀል ለማፋጠን ምን ተናገረ ምን አለ ለማለት ነው። ለመፈተን የሚጠይቁ ሰዎች አሉ። እግዚአብሔርንም ደግሞ የአሁኑ ዘመን ሰባኪዎችንም ሪካርድ አደብቀው ምን አለ እያሉ የሚጠይቁ አሉ። ለምን? ያን ሰው ከቤተክርስቲያን ለማስወጣት። እንደዚህ አይነት ወንጀል መንፈሳዊ መልክ ይዞ ሲሰራ ነው የኖረው። የብዙ ሰዎችን ህይወት አመሰቃቅሏል። ግን ይህን ያደረጉ ሰዎችም ጭምር በጣም በቤታቸው በኖራቸው ተጎድተዋል። እነሱ ያውቃሉ። ብዙ አይነት ችግር ውስጥ ገብተዋል። የእግዚአብሔር ህዝብ እዳ ስላለባቸው ወንጌልን የሚሰብኩ ቅዳሴውን የሚቀድሰው እግዚአብሔርን ለማገልገል ደፋ ቀና የሚለው ሰው በጠያቂዎች ወጥመድ ተጠምዶ ከቤተክርስቲያን የተባረረ ይወጣል። ለተንኮል የሚጠይቁ አሉ። ፖለቲከኞች እስር ቤት የሚያስከትቷቸው በጠያቄ። ስለዚህ የሚጠይቁን ሰዎች ሲጠይቁን ለምን እንደሚጠይቁን ጥያቄዎቻቸውን ከመመለሳችን በፊት ማሰብ አለብን።
እንዲሁ ሊመጻደቁ ከሆነ አንድም መልስ መስጠት የለብን ለነሱ። ጌታ በሄሮድስ ፊት በቆመ ጊዜ አንድም ጥያቄው መልስ አልሰጠው። ሄሮድስ በጽድቅ አስተነበረ ነው። ለጲላጦስ መልሷ ለሄሮድስ አልመለሰ። ለምን መልስላችሁን መልሳለን ለማመልስላችሁ ደግሞ ዝም እንላለን። ንቆ ለሚጠየቅሽ ሰው መልስ መስጠት የለብሽ። ክርስትናሽን ንቆ መስቀልሽን አጣጥሎ እየጠየቀሽ መልሽልኝ ቢልሽ ፈጽሞ ልክ አይደለም። መመለስ አይገባም። እንደ ሄሮድስ ዝም ብሎ መውጣት ነው። እና ፈታኞች ይመጣሉ ወደ ቤታችን ዘንድሮአችን። ምን አለ ምንድን ነው የሚያምነው ምንድን ነው የሚያስበው? ሰው እምነቱ ዛሬ ያለው እምነት ነገ ይቀየራል። ሲማር ሲረዳ ነገ እምነቱን ያስተካክላል። ጉልት ቢገኝበት ግን ያስወጣራሉ። ከቤተክርስቲያን ማስወጣት የሚፈልጉ ስሜታዊ ሰዎች አሉ። እነዚህ ፈታኝ ጥያቄዎች ይባላሉ። እና ጥያቄዎቻችን ፈተናዎች ፈተና የሚያመጡ ለሰው እንቅፋት የሚያዘጋጁ እንደሆኑ መጠንቀቅ አለብን። እንጠይቅ ግን እንደ ቀን ደግሞ ጌታ ሆነን መመለስ የምንችልበትን ጥያቄ መጠየቅ ነው። እና ሰማይንም በፊቱ እግዚአብሔርን መለመን መጠየቅ ይገባል። ለሰውም ቀናውን ጥያቄ ያልገባን መጠየቅ እንችላለን። የጥያቄ ቀን ነው ዛሬ በአጠቃላይ። ስለዚህ ይህንን የምናስብበት ነው። እንግዲህ በመቻላችሁ መጠን ቤተክርስቲያን ገብታችሁ ስግደት እየሰገዳችሁ ለጌታችሁ ስትሰግዱ የአምልኮ ስግደት ነው የምትሰግዱት። ኪሬሌሶን ጌታ ይቅር በለኝ ማለት በግሪክ ኪሬሌሶን። እንደገና ደግሞ የሞት ክልኝ ጌታ ያመሰግናሉ ያሉ መስቀል ያስፈልጋል። ይሰግዳችሁ የገባችሁ የወጣችሁ ተውታችሁ ያደረሳችሁ ለጌታችሁ የደገማችሁ ልባችሁን ደግሞ የተናገራችሁ ቆዩ ይቆየ። ነገ ደግሞ እንደዚሁ ሌላ ያስን ይገናኛለን። የሰማኑን በልቦናችን ጻፍልን። እንግዲህ ትናንት ማታ በኔትወርክ ምክንያት ላይቭ ስትሪም አልነበረንም። ዛሬም እስራኤል ሀገር መንገደኞች ስለሆነን እንዲሁ ማታ ትምህርት ነው የምናገኘው። እግዚአብሔር ይፈቅድ ግን ከእስራኤል ሀገር ቀጥታ ቅዱሳን መካናትን እያየን አብረን በጋራ የምንማማርባቸው ብዙ ፕሮግራሞች ይኖሩናል። ጸጋው ይደግፈን። ያለ ድካም ያለ ማን በሰላም በጤና ይጠብቀን። ቀሲስ አሸናፊ ገብረአብ ነኝ። ሰላም። Thank you.